እኔ በቃ ማቀው ነገርን ከዛ ከተቀዳለት በኋላ በቃ ልጁ ሄሽንት ምን ቢያለው ሰገራ ምን ቢያለው በእግሩ ነው የሄደው ሆስፒታል በእግሩ ሄዶ እሺ ስመጣ ግን አዝየው ጆ መጣ ስለመዳን ታስባለህ መቼም ሁሉም ሰው ተስፋ ያረጋልና እድናለሁ እነሳለሁ ብለ ታስባለህ አንደኝ ታስባለህ ግን ግን ምን ጋቻችን ደናችሁ ዛሬም እንደተለመደው እሁድ አይደል እሁድ ምሽት የበጎ አድራጎት ምሽት ነች እሁድ ያው የተቀደሰች ቀን ነች መልካም ነገር እንሰራባታለን በመላው ዓለም ሆናችሁ ዶንኪቲው ላይ ያላችሁ ኢትዮጵያውያን መተናል ዛሬ ደግሞ እነ ዮሐንስ ቤት እናቱም አለች እንተዋወቃቸውና ትንሽ ቆይታ አድርገን ከዛ ያው ኳሱን አቀብላችኋለሁ እናንተ ትጫወቱታላችሁ እንተዋወቃንሽን ማን ልበል እንግዲህ ዮሐንስ አሁን አልጋ ላይ አረፍ ብሎ ነው ያለውና ጊዜ ነው ገና በደንብ አልመሸም የተኛው ለምንድን ነው በህመም ምክንያት ነው እሺ የመዋኪን ቤት ያው ሚጥል በሽታ አለበት 2005 ጀምሮ ነው እሺ ሚጥል በሽታም ያወቅኩት ያኔ የካቲት ሲገባ ነው ያወቅኩት ያው ከዘተልም አለው መድኃኒት ምንም ይወስዳል ሚጥል በሽታ ስላለበት እሺ እና ያው በ2010 ላይ ይጥላዋል ትምህርት ቤት ሲጥላው ተጠርቼ ሄድኩኝ በፊት ያው ሲጥለው እነሱ ነበር ዋኪን ቤት የሚወስዱት እስኪን አሁን እኔ አትወሰዱት ያለውን ነገር እንዴ ስለሆነ የሚያመው ደውለው ጠሩኝ ሲሄድ ራሱን ያቀም ራሱን ስቷል አመጣው ወደ ቤት ጸበል ምንም ማረኩለት ምንም ማንቀጥቀጡ እየባሰ ሲመጣ ያለው አማራጭ እዛው ክትትል ስላለው እዛው ይዤው ሄድኩኝ ያዩት መዳኒቱን የሚልጾና አዩ ያፈኑትዮንና ነው የሚወስዱ አልኳቸው ያንን ፈኑትዮን አምጮን ይዋሉኝ ሰጠኋቸው ለማንቀጥቀጡ እየባሰ ሲመጣ ዲያዜፋም ይባላል እሱን ወጉት ምንም አንቆልም ሲያንተ ሲላቸው በጥዋቱ ደግሞ አምጭና መዳህኒቱን 20 ፍሬ ባንዴ ስጨዋሉኝ ባንዴ 20 ፍሬው ስላቸው አው ባንዴ ስጨዋ 20 ፍሬውን ሰጠሁት ምንም ለውጥ የለውም ወደዛ ከጀርባው ላይ እንቀዳለታለን ትኩሳት የለውም ምንም የለውም ያንን አስጄ ሰጠሁት አሁን ያንን ከጀርባው ላይ ሲቀዱት ምንም ፈሳሽ ነገር የለውም ያም ይመጣል ነርስ ይሞክራል ያም ነርስ ይመጣል ይሞክራል እኛ ላቃቸውም ዶክተሮቹም አሁን ያበቃ ካልተገኘ ስላቸው የካንተን ካልተባለ አንድ ያልጋ ላይ አንድ ወንበር ላይ ያስቀመጡት ነው በማግስቱ እግሬን ይሄማ ደነዘዘኛል ምን ሆነ ስለው እግሬን ቢያለኝ ይሄ እግሬ አለኝ ከዛን ዶክተሩ መጣ ዶክተሩ ይሁን ይሄ እግሬን ቢያለኝ ደነዘዘኝ እና ምን ላደርገው ስለው አይ የተኛበት ሊሆን ይችላል አለኝ ተገኘለት በተቀዳለ ሲል አይ አልተገኘለትም ስለው ቆኔል ሞክራለ እሱ ሲቀዳ ተገኘ ከዛ ቦታ ላይ ግን ለዛ ፈሳሻለች ከመቅኔው ከዚህ ከጀርባው ላይ እሺ ምን ሊሆን ማጅራገተር ከሆነ ብሎ እሺ ለምርመራ ማጅራገተር አይደል ምን አይደለም ይሄ ቃ አይደለም በሌላ ቃ ይቅዶልሻል እኔ ከዚህ በኋላ አላስቀደም እንዴ አሁንም በዚህ ቃ በመከራ ነው የተገኘለት አይቀደም አልኩኝ እቃው ከኔ መጣ እቃው ከዛው ነው እቺ ደም በመትወሰድበት ነው እንትን ያለው ማን ይቀደው እዛው ዶክተሩ ማለት ነው በሁለተኛው ቃ መጀመሪያ ማይቀዱለ እንትን ያለው ይፈልጉለት እዛው እንትን ናቸው ዋናው ዶክተር መጥቶ ነው ደሞ ሲቀዳው ከጀርባው ላይ ፈሳሽ አገኘ በዚህ ቃ እንቀበልም ሌላ ቃ አስቀድተሽ አምጪልኝ እንደገና ነው የሚቀደው እንደገና እቃው ትክክል ስላልሆነ አ እሺ ከዛን በኋላ ላይ በቃ አምጪልኝና እንደም እስከ ብዙ ጊዜ እኔ ያችን እቃ አስቀምጫት ነበር እስከ ብዙ ጊዜ ወደ ፍርድ ቤት መስለህም ሄድኩኝ ብዙ ጊዜ አስቀምጨው ነበር ያንን እቃ በኋላ ላይ ነው ይጣልኩትኝ እሺ ከዛን በቃ የኛ ማጅራት ከተር ከሆነ ምናምን ብለን ነው ምናምን አሉኝ ልጁ ማንቀጥቀጥ ያለው ያው የሚጥለው በሽታ ነው እንደዚህ አልኩትኝ ከዛን እስኪ ለማንኛውም ሲቲ ስካን ደሞ ይነሳልኝ ሲቲ ስካን ሲነሳ ጭንቅላቱ ኖርማል ነው አረግሩም ቢያለኝ መሄድ አሁን ሲያንቀሳቅሽው እዚሁ ዝም ብለሻለኝ እግሩን ይሄ ማንሳት አቃተው ሽንትም መውጣት አቃተው ሰገራም የለ ሽንትም የለ ይዘሽ ውጭ አለኝ እንደዚህ ይዤሉታ አልኩት አዎ በቀጠሩ ትመጫለሽ አለኝ በ12 የገባ ነው ጥቅምት 6 በ2010 ይዤ ወጣሁት በ12 ነው በ12 ይዤ ወጣሁኝ በ12 ደግሞ ከዛም በ21 ተቀጠርኩኝ ጥቅምት 21 ይዤ ሲሄድ ዶክተር አየችው አሁን መዳን እኔ መዳኒት ምን ያረጋልኛል ሃያኪኒን ባንድ ጊዜ አውጡት ነው ያለኝ ባንድ ጊዜ አዎ ያው እንትኑ አለ መረጃ ይሁን ፎቶኮፒ አርግ ያስቀምጫ ሃያኪኒን የሚዋጣል እንዴ እኔ ምንም ማቀው ነገር የለም እነሱ ናቸው ምን የሚባል መዳኒት ፔኒቲን ለሚጥለው በሽታ ማለት ነው ዶክተር ነው ነርስ ነው እንደዚህ የሚለው ዶክተሩ ነው ስጩ ባንዴ ብሎ መጥቶ ማታ ላይ ስጩ ለምን ብለሽ አልጠየቅሽ አልጠየቅኩም ለምንም እንትናልኩ በቃ እነሱ ናቸው የሚያውቁት ብዬ ነው የሰጠሁት እኔ ያን መዳኒት ውጦ የመጣበት ተጽኖ አለ
እኔ በቃ ማቀው ነገርን ከዛ ከተቀዳለት በኋላ በቃ ልጁ ሄሽንት ምን ቢያለው ሰገራ ምን ቢያለው በእግሩ ነው ሄዶ ሆስፒታል በእግሩ ሄዶ እሺ ስመጣ ግን አዝየው ይዤው መጣ እሺ ከዛ ያ ደርም እንትን ስንለው ምንም ለውጥ የለውም እንደውም እሷን አሳየዋትኝ ሄ እግሩን ተናለ አልኳትኝ አሁን በ21 ተቀጠርኩ ዛ መልሰው በ28 ቀጠሩኝ ያ ልጅ አዝየ በእግሩ ሄድ ልጅ አዝየ ሄድ ጀመርኩኝ እሺ ከዛ አሁን በ28 ተቀጠርኩኝ አሁን ደግሞ ስፔሻላ ዶክተር የለችም ህዳር 6 ደግሞ ጆሲ ሄድ ስፔሻላ እንደ ውስጥ እግሩን አይሽና ከዚህ በኋላ የምሄድ ቻንስ የለው እና እግሩ ተሰንፏል አለች ታዲያ ምን ላደርገው እንዴት ነው አልስላት የግል ልጅ አለች ከዛ ያለቀስኩ ነው የመጣሁት እንግዲህ ብላኛለች እና ምን ይሻለኛል እና እኔ ኬታም ጥቼ ነው እንትን ምንለው ስላት የሚሆን ከሆነ የሚድን ከሆነ አለችኝ ይሄው እሷ አለች እዚህ እሷ መጠጥ ቤት አላት እነዚህ አስተባብየልሽ ይዘሹ ትሄጃለሽ ያለውን ነገር አሰባሰበችልኝና ጧት ይዘን ሄድን እግል ስንሄድ ዶክተር አያሎ የሚገባው ከሰዓት ነው አለኝ ካርድ አውጥተን 300 ብር ይዘን ሄድን ገባን ዶክተር አያሎ ማለት በፊትም ካቲትም ስለሚያየው ያቀዋል እንዴት ነው ምናምን አለው እንደዚህ ነው እሱ ተቀዳ አይደለም ምናምን አለ ይሄው የተቀዳሁት ብልቃጧን ይሁን ይዤን የመጣሁት ከዚህ በኋላ ነው እንደዚህ ሆነብኝ ስለው አየው ሽንቱ ተወጥሯል ከዛን እዚህ አቅማለሽ የሚሰራ ምርመራዎች አሉ አረኔ አቅምም የለኝም ምንም ነገር የለኝም ስለው በቃ ለጥቁር አንበሳን ይዛው ስላልሁኝ ጥቁር አንበሳ እጽፍልሻለሁ እዛው ይዘሽ ትሄጃለሽ አለኝ እሺ ወዲያውኑ ጥቁር አንበሳ ይዛለው ሄድን በ6 ነው ከዛ ይተላለፍ በ7 ጥቁር አንበሳ ይዤ ገባሁ ዳር 7 ከዛን ያለው ምርመራ እንግዲህ አስበው ያለው ምርመራ የናሰር ይባላል በቃ የሚመጣ እንደዚህ መስላቸው ግጭራሽ እንዲ ነው ስላቸው ተቀባይነትም አላገኘም እስከ መሳደብ ሁሉ ይደረሱ ዶክተሮች አሉ ለምን እንድት ያለሽ ይሄ እንደዚህ አይደለም አሉኝ ያው በየጊዜው ክትትል ነው እግሩ ጭራሽ በቃ መታጠፍ መዘርጋት የነበረው እግር ቀጥ ብሎ በቃ እንደዚህ ቀጥ ብሎ አይታጠፍ አይዘረጋ አሁን ነው መታጠፍና መዘርጋት የጀመረው ማለት ነው ይሄው እሷ አለች እነሱ በብር አሰባስበውልኝ ነው እሷ ወስዳ ያው ይሄን መቀማጠፍ እንቻለው አሁን ጭራሽ እንዲየዞረ መጣቁ ኤምአርአይ ያሰሩልኛል ኤምአርአይው ዛም ዶክመንቶችም አሉ ኤምአርአይዎችን ሁሉንም ያሰራው ነርቭ አይደለም አንዴ የበሽታው ባህሪ ነው ይሏል አረ እንደዚህ ከተቀዳ በኋላ ነው ስላቸው በቃ በፍጹም ማንንም ይሄን እንዲ ነው የሚለኝ ሰው አጣሁኝ ከዛም በቃ ዛው እየተመላለስኩኝ ሴቶችና ህፃናት ሄድኩኝ ሴቶችና ህፃናት እጂ ሳንነካክራቸው ያለውን ነገር መተዋዩት እነሱ ፎቶ አነሱት ምን አሉት በቃ ወደ ልደታ ፍርድ ቤት ይጃሉ ልደታ ፍርድ ቤት ሄድኩኝ ያለውን ነገር ስንተስል ችግር የለውም እኛ ጠበቃና ቆምልሻለን አንቺን ትንበያለ እሺ ያንን ፍርድ ቤት ጀመርኩኝ ትምርት ቤት ራሱ እኔ ከስራ እየጧት ሄዳለሁ ሰርቼ እንደገና ልጅን አድርሼ ተመላልሼ ነበር ሲያመኝ እየባሰብኝ ሲምጣ አንቺም ከምትወርቂ እኔ ላድርሰው ትምርት ቤት እሷ ራሷ ትምርት ቤት እየገፋች ምትወስድልኝ እሷ ነበር በውልቸር ይሄዳል ትምርት ቤት በውልቸር ትምርት ቤት እየተገፋ እንዲቀጥ ነው ያለው እግሩ አይታጠፍም አሁን ነው መታጠፍና መዘርጋት ሁሉ የጀመረው እሺ ያን ሁሉ ትሪት ምታደርግልኝም እሷ አንድ እሷ ምትያት ማንጅ እሷ እንደ እህትም እንደ እናትም ነው ማያት ለኔ እኔ በሱ ነው የተነሳ ምን ተታወቀ ነበር እሺ ረጅም ጊዜያችን ነው ከህትም በላይ ከእናትም በላይ ደሆና ካጠገብ ያለችው እሷ ናት ስሟ ማን ነው እሷ አሰለፈች አዎ ስታቂያ ስንት አመት ነው ጓደኝነታችሁ አሁን ይከሱ ጋር ከተወለደ እንግዲህ አሁን 15 አመት ሊሆን ነው በሱ ድሜ ነው አሁን እንግዲህ እና በክፉ ቀንሽም አልተለየችኝ ይገርማል የመከራም ቀኔ እናቴም እህቴም ናት አክም ቤተኔ ማንንም ጠያቂም የለኝም ቀን ከሌሊትም እሷ ናት የምትሯሯጥልኝ ስለዚህ በመጨረሻ አሁን ክሱን ተውሹ ክሱን ተውኩት እሺ ያለውን ክስ በቃ ምንም መሄድኩኝ ደከመኝ ሲያቀተኝ በቃ በእኔ አቅም ይሁን ነገር አልሆነልኝ እና ያለውን ትቼ ቁጭ ብያለሁ ህክምናውስ ምን ሆነ? ህክምናው ያው ይሄድን ያለ ነው። የት? እዛው ጥቁር አንበሳ ይከታተላል። ምን እንደሚከታተል? የነርቭ ይከታተላል። እሺ። የኦአር ሰርጀሪዎች ይከታተላል። መከታተል ማለት ሄዶ የሚያረጉለት ተዳታ? ምንም ነገር የለም። አሁን ይኸውልህ ይሄው ፕራሲዮን የሆነ ሁለቴ ነው። ሽንቱ በፊት በብልቱ ነበር። ሽንታ ይወጣም ነበር። ካቴተር ከወጣ ሽንታ ይሸናል። እሺ። እና ያ ካቴተሩ በቃ ሲበዛ በዚህ በታ በቃ ኢንፌክሽኑ ደሚሻናል ኢንፌክሽን ሆነ በየሳቸው ዛሬ ነገ ልጅ እየተሰቃየብኝ መጣ እና እሷ እንደገና ሁን ገንዘብ ታሰባስብና ይቶጣብ እንደገና ኦፕራሲዮን ተሰርቶለት በዚህ በኩል ሆነለት እዚህ አካባቢ ኦፕራሲዮን ሆኖ አሁንም መልሶ በቃ ከተሰራው ለሁለት ወር ነው ሶስት ወር እንደገና ደም መሽናት ጀመረ መልሼ ይዤ ሄድኩኝ ያንን ይዤ ሲሄድ አሁንም እንደገና ተመልሶ ሰርተን አሰሪ ምርመራ አሉ እሱን አሰርቼ ደሞ ይዤ ሲሄድ የግዴታ
ከቦታ ወደዚህ በብሉት መሆን አለበት ይሰራ ተባለ። ማን ነው እንደሚለው? እዛው ጥቁር አንበሳ። እሺ እሺ አልኳቸው። ያንን ይሄንን ዘጉትና በዚህ ደግሞ መልሰው በእንብርቱ አረጉት። እዛው ጥቁር አንበሳ። እዛው ጥቁር አንበሳ። ሰሩት ቀዶት ጋር። አዎ። አሁን ደግሞ አልሆነም ሲል በቃ ኢንፌክሽኑም ሽንቱም ይሸታል ድፍርስም ነው ሽንቱ። ያ ያ ሲሆን ደግና በቃ ያለው አማራጭ እንትኑን ሁሉ ለከውኛል ፌስቱላ በቃ የሽንቱን ያለው ነገር ፌስቱላ የሴት ነው እንጂ የወንድ የለንም አሉ። መጥቼ እንደዚህ ሳማክራችሁ በቃ ያለው አንድ አማራጭ አሉ። ይሄ ተቀንትም ብሎ በእንብርቱ ነው መሆን ያለበት ሽንቱ። ሌላ አማራጭ የለንም አሉ። በቃ እሺ ይሁን እስከሚሰቃይ ይሁን አልኳቸው። በቃ ያለው አማራጭ እንደነሰ ብሎ ይሄ ተሰራለት ኦፕራሲዮን አሁን ህዳር ላይ የተሰራለት ማለት ነው። ጥቅምት 3 ነው እንዲገብቱ በ12 የተሰራለት ድጋሜ እንደገና ኢንፌክሽን ፈጥሮ ድጋሜ ኦፕራሲዮን ሁሉ ሆኗል። ሰገራውን በዳይፐር ነው ሽንቱም እንዳያችሁት ነው የሚሸናው። አሁን ዳይፐር በጣም ይቸግረኛል። አሁን እኔ በሚያኒያውን ያስም ኬዝ ተማሚ ነኝ። አልችልም ያፈነኛል እንደዚህ መቀበልም አልችልም። አሁን እኔ በሌላው ሰዓት እቺ ያውናለች ልጅ እህቱ ከሱ ተከታይ ሰገራውን የምትቀበል እሷ ነች። ሽንቱም እንደ ሲመጣ እሷ ናት የምትቀበል። ስንት ዓመቷ አሁን? እሷ ገና 11 ዓመቷ ነው። እሷ ናት በቃ አቅፋ ከውልቸር ላይ እዚህ ላይ የምታደርገው እሷ ናት። እኔ ሐኪም ቤት በምተኛ ሰዓት በቃ አብራው ተኝታ እሷ ናት የምትንከባከበው። እና ገቢሽ ምንድን ነው አንቺ? እኔ ጽዳት ነው የምሰራው ጤና ጣቢያ ጽዳት። አዎ። ደሞዝሽ ስንት ነው? 1000 ብር። ይሄ ቤት ስንት ነው የሚከራይ? ትከራይ አይደለም ይሄ የቀበሌ ቤት ነው። የቀበሌ ቤት? አዎ ቀበሌ ቤት ነው። ከወር እስከ ወር ሁለት ልጆች የምታሳድጊው በአንድ ሺህ ብር? በአንድ ሺህ ብር። በቃ ሶስት ልጆች ናቸው። ሶስት ልጆች? አዎ ሶስት ልጆች ናቸው። እችም የኔ ናት። አሁንም አሁን እዚህ የነበረችው የኔ ናት። ሶስት ልጅ ይዤ ነው። ዮሐንስ እንዴት ነው? አሁን 15 ዓመት ሊሆን ነው። ትምህርት እስከ ስንት ነበር በሰላም የተማርከው? እስከ ስንት ያክፍል ነው? እስከ አራት። እስከ አራት በትክክል በቃ ደህና ነበርክ? ጤነኛ ነበርክ? አንዳንዴ ነው የሚጥልህ የነበረው? አልፎ አልፎ ጥለኛል። እንደዚህ አሁን እንግዲህ አሞህ ከቤት መውጣት ካቆምክ ምን ያህል ጊዜ ሆነ? አሁን ትንሽ ወጣም ነበረ። ከዛ የሰርጀሪ ከተሰራልኝ በኋላ ሁለት ወር ሙላ የሰርጀሪ ከተሰራልኝ። ሁለት ወር ሆነ? የሰርጀሪ ከተሰራ ከዛም በኋላ አልወጣሁም። ስተኛው እንዴት ነው? ጀርባህን ይሰማል? ትንሽ ከዚህ ጀርባዬን እንደዚህ አድርጌ ተኛለሁ። አንዳንዴ እንደዚህ አድርጌ ተኛለሁ። በጣም ያመኛል ጀርባዬ። ከዛ ወንበርቴ አሁን ጎማውን አንዳንዴ ሽንቱ ያስቸግረኛል። ሽንቱ ያስቸግራል? ሽንቷን ጎማውን አውጥቼ በምከትበት ሰዓት ሽንቱ እስከምከቱ አይጠብቀኝም። ሽንቱ እንደ ውሃ እንደ እንትን ፍልቅ ብሎ ቶሎ ይወጣል። ገላ ያለው ላይ ይፈሳል። ገላ ያለው? ከዛም በኋላ አሁን እሱም ተመን ብዬ በጎዝ ምናምን ማጸዳው በጎራስ ጂ ድጋሚ ነው አስገብች ማሽን ነው። ከዛ አንዳንዴ ቢሲ ላይ ጎመን ዘ አስቀምጣለሁ። ቢሲ ላይ ማለት ነው። እንዴ ያልኩ ነው። ትምህርት ቤት ያለ ተወደው ነበር? ትምህርት መማርን ተወደው ነበር? አይ ወጥን ማራለሁ ይርኩም እየተማርኩ መጣለሁ። አሁንም ትሄድ ነበር? ከዚህ ሁለት ወር በፊት እንደዚህ የሰርጀሪ ካይሰራ በፊት ሄደና መጣለሁ። ምንድነው መሆን የምትፈልገው ትምህርትን ስትጨርስ? አሁን ያው እግዚአብሔር መቼም ይምርሃል ትድናለህና ትልቅ ሰው ስትሆን ስታክል ምንድነው መሆን የምትፈልገው? አላሰብከው? የምትመኘው ነገር አልነበረም ልጅ እያለ? እናትህ ነች ያለችው? አባትህ የለም? የት ሄደ? ሞቷል። በህይወት የለም? አሁን እናትህ ለአንተ ብላ ያው ስህተት የሰሩትንም ሰዎች በህግ ለመጠየቅ ሞክራ ነበር። ህክምናውንም እንደዚህ ያው የአቅሟን ጥረት እያደረገች ነው። ያንን ስታይ አንተ ምን ይሰማሃል? አሁን በጣም የሚያመምኑ ነው። ከሽንቱ ሌላ አሁን አንዳንዴ እዚህ ጋር በጣም ያመኛል። ጎንን ትንሽ አሁን ዊልቸርም ስቀመጥ ያስቸግረኛል። ለቦታ እንዲ ጎንና ጎን ያስቸግረኛል። እሱ ሲደብር ምንድን ነው የምታደርገው? እዚህ አልጋ ላይ ሆነ በቴሌቪዥን ወይ እሷ ትንሽ ስልክ አለች፣ በእሷ እንደን ትንሽ ጌም እጫወታለሁ። አሁን እሷ ስልክ ምንትን እያለባት ስለሆነ በቴሌቪዥን ነው ዝም ብዬ ቁጭ ብዬ ቤቱ የምቀመጠው እንጂ ስልክ የለኝማ።
አንድ ስማርትፎን ብታገኝ ግን በቲክቶክም በመንም በቴሌግራም ትንሽ ያው ዘና ትላላለህ። እዛውም የራስን ታለንትም ካለ ራስን እየቀረስክም ንግግሮች ሊሆን ይችላል ቪዲዮዎች ፖስት ማድረግ ይችላል። ኦኬ እኔን ቴሌቪዥን ላይ ተይን ታቃል ምን ሳርክ ብትሰጫለ ይሰጫታ ያዝናናል ምኑ ነው የሚያዝናና ወጥ ነገር እ ሁሉ ነገር ሁሉ ነገር ደስ ይላል። ኦኬ እንዶ ባሻሽል ምንድነው ባሻሽል ደስ የሚል ሁሉ ምንም ደስ ይላል። አይ ተንጂ ያው ነገርማ ማሻሻል አለብኝ ይሄ ነገር ኮሜንት ቀበላል አይ ምንም ደስ ይላል ተመችቷል። ሌላስ ምትወደው ፕሮግራም ምን አለ ቲቪ ላይ? ከአንድ ፊልሞች ምናምን እነሱን ያህል። ኳስ ትጫወት ነበር ድሮ ከጓደኞች ጋር? ኳስ ትጫወት ነበር? ጓደኞች አሁን ይመጣሉ ይጠይቋል? አሁን ስታልቾች ይመጡ ይጠይቁኛል ይጠይቋል። ስለመዳን ታስባለ? መቼም ሁሉም ሰው ተስፋ ያደርጋልና እድናለው እነሳለው ብለ ታስባለ? አንዳንድ ያስባለው ግን ግን ምን አሁን እንግዲህ ያው ይሄንን ቪዲዮ ለሚያዩ ሰዎች ምን ማስተላለፍ ትፈልጋለህ? ዋናነት ምን አይነት እርዳታ ነው የምትፈልገው አንተ? አሁን እየቸገርኩት ያለው ቱልቸር እና ፓምፐርስ በጣም እየቸገራለሁ። እሺ ያጅጋቱ ቱልቸር አሁን በጣም ተበላሽቶብኛል። እሺ አሁን እሱን ነው የሚያስቸግረኝ እንዳንዴ ሲያስቸግረኝ ወሰጄ ሰው ወይ ከራንት ወይ እንትን አሰራዋለሁ። አሁን ራሱን በያል በብዙ እንትን በክራን ነው የሚሄድልኝ። እሺ ፓምፐርስም መቸገሩ አንድም እሱ ነው። ፓምፐርስ ኖርማል ነው? ፓምፐርሱ ምን አይነት የሚባለው ነው? በኪሎ አንዳንድ የህፃናት በኪሎ እንትን ይላል። የህፃናት አይሆነ ነው? የህፃናት አይሆነ ነው? የትልቅ ሰው መሆን አለበት። ይሄ ነው የሚሆነው። ይሄ ነው። ኦኬ የትልቅ ሰው ነው ማለት ነው። የትልቅ ሰው ነው። እሺ ያንስ አይዞሽ። እሺ ሁሉ ነገር አንተ ገና በጣም ልጅ ስለሆንክ ትድናለህ። ሰውነትህ የሚመለሳል። የልጅነት ሰውነት ስለሆነ ትምህርትህን ትማራለህ። ከጓደኞች ጋር ትጫወታለህ። ለእናትህ ደግሞ ደርሰህ ትጦራታለህ። ተመርቀህ ስራ ስትይዝ በመጀመሪያው ወር ደሞዝ ለማየ ምንድን ነው የምገዛላት? ሰለሰለት። አይዞ እግዚአብሔር ይማርክ። ሁሉም ነገር ጥሩ ይሆናል። ሁሉም ነገር መልካም ይሆናል። አሁን ሰርጀሪ ይሰራል ተብሎ የዛሬ አመት ሆስፒታል እንደወጣሁኝ እሱን ቀጠሮ እንዳያልፍበት ብዬ የዛሬ አመት ሄድኩኝ። ታህሳስ ወር ላይ ከሐኪም ቤት እንደወጣሁኝ ማለት ነው። ከዛን ሄድኩኝና እኔ አልኳቸው በቃ እዚህ የማይሰራለት ከሆነ ምንም የማይል ከሆነ አልኳቸው ውጪ ሄዶ ለመታከም እናንተ ፈቃደኛ ሆኑልኝ። ሄዶ ስላቸው ቆሽቴን ተነጋግረን ቦርዱ ይወስነና አሉኝ። እና እናሳውቅሻለን አሉ። አገሩን አማረጡኝ። እናንተ ያላችሁትን ሀገር የሚሆነው ከሆነ አልኳቸው። ከዛ መልሰው ገለበጡትና ቦርዱ አልተስማማበትም። እንደገና እዛ ሄዶ እንኳን ቢታከም መልሰው እዚሁ ነው መቶ ክትትሉን የሚያደርገው እና ለውጥ የለውም። እዛ የሚሰራለት እዚህም የሚሰራለት ነገር አንድ ነው እና አንጽፍም አሉ። እሺ ብር ቢገኝ እዚህ ሀገር የእሱን መማከም የሚችል ሆስፒታል አለ? እኔ ይሄ ነው ሆስፒታል አላወቅኩም። የጠቆሙሽ የለም? ማንም የጠቆመኝ የለም። ዶክተሮቹ የጠቆሙሽ የለም? የለም። አሁን ምንድን ነው የምትፈልጊው ለልጅሽ አንቺ? እኔ አሁን ለልጅ የተሻለ ሕክምና ቢያገኘና እንደ ልጆቹ ተምሮ የሚገባበት እንደ ጓደኞቹ ተጫውቶ የሚገባበት ነው የምፈልገው። በጣም ጥሩ። ተመልካቾቻችን ዛሬ ፀሐይ አሰፋ ቤት መተን ያው ጆኒን እያየን ነው። ብዙ ጊዜ በዶንኪ ቲዩብ ጥሪ ስናቀርብ አሳፍራችሁን አታውቁም። በዚህ ሳምንት ተረኛ የሆናችሁ ለበረከት የታደላችሁ ሰዎች ጓደኛሞችም ሰብሰብ ብላችሁ ሊሆን ይችላል፣ ወይም አንድ ቤተሰብም ተወያይቶ እስኪ እዚህ ጉዳይ ላይ ኑ እናውራ እንደ ቤተሰብ ቁጭ ብላችሁ አውሩበት እዩትና እስኪ በዚህ ቤተሰብ በረከት እናገኝበት፣ በዚህ ቤተሰብ እንጽደቅበት ነው የምለው እኔ። በዚህ ቤተሰብ እንጠቀምበት። በተለያየ አጋጣሚ ፈልገን ማድረግ እየፈለግን አልሞላ ብሎን ያላረግን ሰዎችን ነው አሁን ዛሬ ጥሪ የማቀርበው እና እቺን አጋጣሚ እስኪ እንጠቀምባትና ይሄንን ልጅ በቃ ህክምናውን እኛ እናሳክመው እዚሁ ሀገር ባለ በጣም ጥሩ በሚባል ህክምና እስኪ እንየው ውጤቱ እስኪ ምን ድረስ ሊሄድ እንደሚችል እንየው ለምትሉ ኢትዮጵያውያን ደውሉና አሁን ከፀሐይ ጋር አውሩ። ከዛ ህክምናው ይካሄድበት። ሁለተኛ ደግሞ ዳይፐር፣ የትልቅ ሰው ዳይፐር ከውጭ መላክ የምትችሉ እዚህ ሀገር ውስጥ ሆናችሁ መስጠት የምትችሉ
ከስታቹ ማቅረም ብቻ ነው አለዛ አንድ ዳይፐር ልግዛ ብላችሁ ያንድ ዳይፐር መግዣ አሁን ትልቁ ስንት ነው አንድ ዳይፐር አንዱ እቺኛው 540 ነች ስለዚህ አንድ ዳይፐር አሁን ከኔም ሲያቀተኝ እሷናት የምትገዛ እሷን በጣም መገርም ሰው ነች እግዚአብሔር የነፍሷ ጋር ያድርግልሽ ማማዬ አንቺ ያው ሚዲያ ስለታይሽ አይደለም ወይ የሆነ ቃል ተገብቶልሽ አይደለም በራስሽ ይሄን ያላመት ከዚች እህታችን ጋር በክፉ ቀኗ ከጎኗ ስለሆንሽ እኛም ያው ምንም ማንልም የነፍሷ ጋር ያድርግልሽ ነው ምንለው እኔ ለሷ ከእናቴም በላይ ናት በጣም አመሰግናታለሁ በጣም ነው የምወዳት እኔ ለሷ ሁሉም ነገር ባደርግላት ደስ ይለኛል እኔ ከእናቴ በላይ ናት እሷ አይ ታረግላታለሁ አይቀርም እሺ ዮሐንስ ታረግላታለሁ አይቀርምና አሰልፈች ታደሰን በጣም በጣም እግዚአብሔር ይስጥልን ኢትዮጵያውያን ስንሆን እንዲ ነው የሚገርምሽ ነገር እኔ መስራ ቤት ደግሞ ማመስገን የምፈልጋቸው አመስግኝ መስራ ቤቶችን እኔም ከመሰራው ማልሰራበት ቀን ይበልጣል እሺ እኔ በጥኔን ሲያመኝ ወይኔ ደና ሲሆን እሱ ሲታመማል ወይሱ ሲታመም ወይኔ ደና ሆነና ከመሰራ በካመት ማመት ማልሰራበት ቀን ይበልጣል እሺ በደንብ ያምሻል ያስሙ የልብሽ ግን እና እኔ ከሶስት ወርም ተኝቼ 15 ቀን ወርም ተኝቼ ነው ሆስፒታል የምወጣው እና እኔ በጣም ነው ማመሰግናቸው መስራ ቤቶችን እንደገና ደግሞ ከላይ መስከታች ማብሮ ለሚሰሩት ጓደኞቼ በጠቅላላ ከልብ ነው ማመሰግነው እንደገናም ደግሞ ገነት ቤተክርስቲያን ቸርቾች አሉ እነሱም የታሉት አቅም አቅማቸውን ያህል ከኔ ጋራ መከራቸውን አይተዋልና እነሱ የፕሮቴስታንት ቸርች ነው አዎ እነሱንም ከልብ ማመስገን ፈልጋለሁ በትናንት ስፖርትም ደግሞ የሚያግዙኝ ሰለሞን ከነባለቤቱ ተስፋዬ አይዞሽ በርቺ ብለው ከኔ ጋራ መከራቸውን ሲያዩ እና ሲሸማ ወርቁ ከኔ ጋራ ሳይለዩኝ እስከዛሬ ግን ቀን ድረስ አብረውኛሉ እና እነሱም በጣም ማርጌ ማመስገን ፈልጋለሁ እና ያካባቢው ወጣቶችን ያው ስጋሌላ ኳስሜዳ ነው አይደል ኳስሜዳ የታወቀ ነው በደግነት በአብሮነት ልክ እንደ ጨርቆስ በጣም አብሮ የኖረ የሚረዳዳ የሚዋደድ ህዝብ ያለበት ነው በዚህ አጋጣሚ መስራቤ ላይሹ ብዙ ቦታ ነው ማለት አሁን እንግዲህ ሰው ፈረንጅ ወይም ሌላ ዓለም ላይ ያለ ሰውና ኢትዮጵያዊ ሳይኮሎጂካል ሜካፕ ይለያያል አሁን ኢትዮጵያውያን ምንድነው ሸፍነን ነው سنሰጣጥ ራሱ ሰው ጎረቤት ደረቅ እንጀራ ሲያመጣልሽ እንዴ ሸፍነው ነው አይደል ይዞ ይመጣው ሰው እንዳያየው ማለት ነው ሰው እንዳይልን ሚዲያውን ጋጋተው ምናምን አንፈልገውም ግን ተሸፋፍነን ግን سنረዳዳ ነው ምን ኖሮና እኛም ያደግንበት ኢትዮጵያዊነት ይሄ ነው አሁንም መኖሩ የኢትዮጵያዊነት ያንድነት የመረዳዳ ባህል የመኖሩ ማሳያ እነዚህ ሰዎች ናቸው በመስራ ቤት እንዳልሹ ፍቃድ እስከ መስጠት እስከ መሸፈን ገንዘብ ማዋጥ እስከ መርዳት እንግዲህ ቸርቹ ፕሮቴስታንት ቸርቹ ደግሞ አሁን የጠራሹ ፕሮቴስታንቶች ናቸው እነዚህ ሰዎችና ምናልባት አሁን የውጭ ዜጋ ቢሆን መጀመሪያ ሃይማኖት ሊጠይቅ ይችላል ሊረዳ ሲመጣ የኛን ሃይማኖት ተቀበለሻል ሊል ይችላል እነዚህ ሰዎች ግን ፕሮቴስታንቶች ሆኖ ሃይማኖት ቀይሪ ካልቀየርሽ አንረዳም ሳይሉ ምክንያቱም እንደማያውቁ ሆነ አሁንም አንቺ አንገትሽ ላይ ክራ ያለው ስለዚህ በቃ ችግሩ የኢትዮጵያዊ ችግር ነው የወገን ችግር ነው እንደ አንድ አማኝ ደግሞ ለተቸገረ መርዳት የነፍሷ ጋር ያስገኛል ብለው ላረጉት ድጋፍ በጣም ነው ምናመሰግናቸው አንተም ጥቅሳል አሰለፈችን አንተም ደግሞ ቀና ብለ አንድ ቀን ለሷ ያስፈጨችውን ተሸክመ ተፍተፍ ይያልክ ወደ ቤት ምገባበት ቀን እንደይመጣ እርግጠኛ ነኝ ስለዚህ የትልቅ ሰው ዳይፐር ያላችሁ ሰዎች እርዱን ዌልቸር ያላችሁ ሰዎች ባካችሁ ዌልቸር ባለፈው ለዓለም ብራንድ ትሪስ እናቀርብ ከ20 ከ30 ሰው በላይ ነው ዌልቸር ንግዛ እንስጥ ያለውና ያው ዓለም ብራንድ አንድ ዌልቸር ነው የምትፈልገው አንዱን ተቀብላለች የተቀረውን ዌልቸር ልደግፉን የነበራችሁ ሰዎች ለወንድማችን ለዮሐንስ አንዷን ዌልቸር እንድትሰጡ ጥሪ ያቀርባለሁ መኪናዎች ላዳዎች ራይዶች ዛይ ራይድ ሰረገላ ፈረስ ሄሎ ታክሲ ፒክ ፒክ እየደወላችሁ አንድ ቀን በወር አንድ ቀን አንድ ሰው ቃል ቢገባ 10 ሰው ቢገኝ ከ10 ቀን በላይም ላትፈልግ ትችላለች እሷና የደወላችሁ ባካችሁ ራይድ አገልግሎት የትራንስፖርት አገልግሎት ስጡልን ሌላ ሆስፒታል ያላችሁ ሰዎች የሆስፒታል ባለንብረቶች ይሄን ኬዝ እስኪኛ ጋር ነው የምትሉ ካላችሁ ባካችሁ ውጭ ሀገር ሄዶ ይታከም ዘንድ ደግሞ ገንዘብ ማሰባሰብና ማዋጣት የምትችሉ ሰዎች እንግዲህ በአንድ ሺህ ብር ደግሞ ሶስት ልጅ እያሳደገች ነው አዲስ አበባ ውስጥ አንዱ ታማሚ ነው እሷም ታማሚ ነች ስለዚህ ለእናቲቱም ለልጇም ህክምና ገንዘብ ደግሞ መርዳት የምትችሉ ባካችሁ እጃችሁን አትጠፉ ጸሎትም ማድረግ ማበረታታትም አይዞሽ ማለትም ለምትፈልጉ ደግሞ አሁን ስልኳን ነግራችኋለሁ አንድ እህታችን ከሆላንድ ሀገር እናንተ ለማሳና ለመጎብኘት መታለችና መልእክት ይዛ መታለች እሱን አሁን ልትቀበያ ያረጋለሁ እሺ
መስከረም ትባላለሽ ባለቤቷ ኤርሚያስ ይባላል እሺ እግዚአብሔር ወደፊት ስልክሽንም ሰጣለሁ ኮንታክት ስታረጉ ልትተዋወቁ ትችላላችሁ እግዚአብሔር ይስጥልን እግዚአብሔር ያክብረልን እድሜና ጤና ይስጣችሁ እሺ ስለዚህ ከየት ነው አገሩ ከሆላንድ እሺ አብሮኝ ነው እና እግዚአብሔር ይስጥልን እግዚአብሔር ያክብረልን አሜን እና ለነጭም ካለሽ በልጆችሽ ምትደሰችበት ያደርክሽላለሁ ሌላ ምንም መመለው ነገር የለኝ አሜን እንግዲህ ይሄኛው እህታችን ከሷ ጋር አብራ ከነበረች ልጅ መስከረም ትባላለች ከሆላንድ ሀገር 100 ዩሮ ነው አሁን ሁለተኛው ደግሞ የምትሰጥሽ እሷ አባቷ በሆቴል 7 አመታቸው ልደግስ አዘጋጅታ ነበር ግን ከዛ ይልቅ እስኪ ሰዎች ልጎብኝበት ብላ ብሩን ይዛው መጣች ምን እንዳታሰባት እኔ እንጃ ግን በጣም የተቀደሰ ሐሳብ ነው እና ለዛ ብላ ካዘጋጀችው ላይ ደግሞ 10000 ብር ይዛ መጣለች እሱን ትሰጥሻለች አባትሽም ነፍስ ይማር ረጋነት ያኑርልሽ አንቺም ቋሚ አስቆራቢ ያድርግሽ አሜን ምንና ጤና ይስጥሽ አሜን እሺ እግዚአብሔር ይስጥልን እግዚአብሔር አንቺንና ቋሚ አስቆራቢ ያድርግሽ አሜን ጆኒ ጀመረ ስራው ላይሽ እግዚአብሔር ገና ጥሩ ነገር ይመጣል ተበልካቻችን እንግዲህ እስካሁን ያየነው ነገር በጣም ብዙ የሚያስተምር እንደ ባህል የሚያኮራ እንደገና ደግሞ እንደ ሰባዊነት ልንሳተፍበት የሚገባ ነው ባለ ሳምንት ይሆናችሁ እግዚአብሔር በረከት እንድታገኙ የፈቀደላችሁ ኢትዮጵያውያን በዚህ ስልክ ቁጥር ደውሉ በዚህ ባንክ አካውንት እየተቀማችሁ እህታችንን ጻሃይድና ህፃኑን ታዳጊውን ዮሐንስን ጆንን ከጎናቸው እንቆምላለሁ እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ መስከረም ከሆላንድ እና ቲቲን በጣም ነው ማመሰግነው ሰላም ነው